ልዑሉና ልዕልቲቱ በጫካ ውስጥ በበላህ አትወሰኝ ንግስት ሆይ፣ እኔን አግቢኝ አለበለዚያ ደግሞ ልጅሽን ይዘዋለሁ። አንተ መቼም ንጉስ አትሆንም። ስለዚህ ልጅሽ ላይ ፈርደሻል ማለት ነው። አይሆንም። ምስኪኗ ንግስት እንዴት ወደዚህ ልትመጣ ቻለች? እስኪ ወደኋላ መለስ ብለን ሙሉን ታሪክ እንመልከት። ሰሩለስ በሚባለው ግዛት ውስጥ ተወዳጁ ንጉስ በድንገት ያርፋል። ንግስቲቷና ልጇ ሬሞንድ በተፈጠረው ነገር በጣም ይደናገጣሉ። ቀናቶች እያለፉ በመጡ ቁጥር ንግስቲቷ የምግብ አፕታይቷ እየጠፋ ይመጣል። ብዙ እንቅልፍ አልባ ሌሊቶችንም ታሳልፋለች። ሬመንድም በጉዳዩ በጣም ይጨነቃል። እማዬ፣ ለምን ወደ ጉዞ አንሄድም? አይ እኔ መሄድ አልፈልግም። እናቴ፣ ምግብ እየበላሽም ሆነ እየተኛሽ አይደለም። አባዬ በዚህ ሁኔታ በፍጹም አይደሰትም። እሺ። በቀጣዩ ቀንም ወደ አንድ ቦታ ለመሄድ ጉዞ ጀመሩ። በመንገዳቸው ላይም ወደ አንድ ጫካ ደረሱ። ሬይ፣ እየደከመኝ ነው። ቦታውን እያደነቁ ወደ ከተማ ለመድረስ ጉዟቸውን ቀጠሉ። ጥሩ ቤት ይመስላል፣ ለምን ምሽቱን እዚያ አናሳልፍም? ወደ ቤቱም ገቡና በጣም እርቧቸው ስለነበር እሳት ዳር ተቀምጠው ራታቸውን በሉ። መሬት ላይ ምንጣፋቸውን አነጠፉና እንቅልፋቸውን ተኙ። በቀጣዩ ቀንም ትንሽ የመነቃቃት ስሜት ተሰማቸው። ውይ ጀርባዬ! አምላኬ ሆይ በጣም እርቦኛል። ምግባቸውን ቁጭ ብለው እንደተመገቡ ሬመን የሚጠጣ ውሃ እንዳለቀባቸው ያይና ውሃ ለመፈለግ ይነሳል። ተመልሼ ስመጣ መንገዳችንን እንቀጥላለን። ንግስቲቷም ቤቱን ዞር ዞር ብላ ለማየት ትነሳለች። ቤቱ ግን ባዶ አልነበረም። በስተመጨረሻም ወይኔ! ብሩኖ ነበር ሽፍታው። በጫካ ውስጥ ያለው ቤት ውስጥ ራሱን ደብቆ ነበር። ልቀቀኝ እንጂ! ትዕዛዝ የምቀበለውን እኔ ማለት ነው። ማነህ አንተ? ብሩኖ እባላለሁ። ሁለታችሁ ማታ እዚህ ስትገቡ ሳያችሁ ላመልጥ ነበር። ነገር ግን ትንሽ እንደቆየ ሁለታችሁ በጣም የተከበረ ሀብታም ቤተሰብ እንደሆናችሁ አወቅኩ። ምንድን የምትፈልገው? በጣም ቀለል ያለ ነገር ነው። ማለት ንጉስ እንደመሆን። ንጉስ? አዎ። ወደ ቤተ መንግስትሽ ይዘሽኝ ሂጅና ንጉስ እንደሆን አድርጊ። እንደዚህ ቀላል እንደሆነ አድርገን የምታስበው? ምናልባት አንቺ ነገሩ ልታከብጁ ትችያለሽ። በፍጹም ይህንን አናደርግም። ይህንን ነገር የምትቃወሚ ከሆነ ጓደኛዬ ልጅሽን እንዲይዝ አደርጋለሁ ማለት ነው። እንደን ያሉ ከአስር እስከ ሀያ የሚሆኑ በጣም አስፈሪ ሌቦች ማለት ነው። ልቀቀኝ! በብልሃት ወስኝ ንግስቷ። እኔን ንጉስ አድርግኝ፣ አለበለዛ ልጅሽን ሊያዘው። አንተ መቼም ንጉስ አትሆንም። ስለዚህ ልጅሽን ልትሰዊው ነው ማለት ነው? በፍጹም አይሆንም። ንግስቷ ባሏን አታለች። ስለዚህ አማራጭ አልነበራትም። እሺ ተስማምቻለሁ። አይሆንም አይሆንም፣ ቃል እንድትገቢልኝ የምፈልገው። የንጉሳዊ ቤተሰቦች ቃል በፍጹም እንደማይሰበር አውቃለሁ። ንጉስ እንደማደርግህ ቃል እገባልሃለሁ። ይህ ሁሉ ነገር ሲፈጠር ሬመን ወደ ወንዙ ጋር ገና መድረሱ ነበር። ውሃውንም ከወንዙ ዳር ቀዳ። እንዴ ውሻ እዚህ ጫካ ውስጥ ምን ያደርጋል? ሰላም፣ እንዴት ነህ? ውሻው የተጨነቀ ይመስላል። የሬመንንም ሱሪ ነክሶ ያዘ። ተከትሎት እንዲሄድም የፈለገ ይመስላል። ምንድን የተፈጠረ ያለው? እርግጠኛ ነኝ እናቴ እነዚህን ደቂቃዎች በሰላም ትቆየኛለች። ውሻውን ተከትሎ ሲሄድ ወደ አንድ ዋሻ ጋር ደረሱ። ወደ ውስጥም እንደገቡ በቡድን ያሉ ሰዎች እየተጨቃጨቁ ይመለከታሉ። በጣም መጥፎ የሚባለውን ስራ ነው የሰራሁት። ስለዚህ ትርፉ በሙሉ የሚገባው ለእኔ ነው። አይሆንም። ወርቅ መውሰድ ያለበት ካለ ሁሉንም መውሰድ ያለብኝ እኔ ነኝ። የኔ ነው፣ የኔ ነው፣ የኔ ነው፣ የኔ ነው። ብዙ ሌቦች እዚህ ውስጥ ነው የሚሆኑት ማለት ነው። አሁንም ውሻውን ተከትሎት መጓዝ ጀመረ። ምንነቱ ወዳልታወቀ አንድ ክፍል በር ጋም ደረሱ። እሺ ደግሞ ምንድን ነው? ማነህ አንተ? ሬመንም ወደ ኋላው ዞረ። አንድ ወጣት የምታምር ሴትም ታስራ ይመለከታል። ማነሽ አንቺ? እኔ በመጀመሪያ የጠየቅኩ። እኔ ከሰሩለስ የመጣሁት ልዑል ሬመንድ ነኝ። ልዑል? በወንበዴዎች ዋሻ ውስጥ? ውሻው ነው ወደዚህ ይዞኝ የመጣው። የኔ ውድ፣ ስሜ ናሲ ይባላል። እኔ የስፔንዳሊያ ልዕልት ነኝ። ከሁለት ቀን በፊት ነበር የያዙኝ።
ከሁለት ቀን በፊት? እንዴት ማንም የጠፋች ሌሊት እንዳለች አልነገረኝም? እኔ ወደዚህ እንደመጣው ማንም አያውቅም። እና ምንድን የተፈጠረው? በጫካ ውስጥ እየተጓዝኩኝ ነበር። በድንገት ደግሞ ውሻዬ ዘሎ ከኔ ላይ ወረደ። እሱን እየተከታተልኩኝ ጫካ ውስጥ እየተሯሯጥን ነበር። አንዱ ነገር ሌላውን እየመራ መጨረሻ እዚህ ሆነ። ይዘውሽ ነው? አዎ። ከኔ ጋር አብረው የመጡት ሰዎች ዛሬ ነው ተመልሰው የሚሄዱት። እባክህ ከዚህ አውጣኝ። በጣም የምታሳዝንና ቆንጆ ልዕልት። በወንበዴዎች ዋሻ ውስጥ ተቀምጣ እያየው ዝም ብዬ የሚሄደው ምን አይነት ሉል ብሆን ነው ብለሽ አሰብሽ? ሬመንም የታሰረችበትን ብረት ለመንቀል መታገል ጀመረ። ነገር ግን ሊነቃነቁለት አልቻሉም። ሌቦቹ ግን ለየት ያለ ጎራዴ መዝረፋቸውን ሲያወሩ ሰምቻለሁ። እሱን ጎራዴ የሚይዘው ሰው መሰወር ይችላል ሲሉ ሰምቻለሁ። የቱ ጋር ነው ታዲያ ያስቀመጡት? እዛ ጋር ፈልገው። ሹገር ማፍንም ያዛት። እሺ፣ የምችለውን አደርጋለሁ። ሬመንም ወደ አሳየችው በር ጋር አመራ። ትልቅ የብረት በርም ተመለከተ። ጎራዴው ምናልባት የተዘጋው በር ውስጥ ሊሆን ይችላል። ሹገር ማፍም ከበሩ ስር ትንሽዬ ጉድጓድ መቆፈር ጀመረች። ቀስ ብላም በውስጥ በኩል ተሻግራ ወደ ቀጣዩ ክፍል ሄደች። በጣም ጎበዝ ሹገር ማፍ፣ በይ ጎራዴውን ይዘሽ ነይ። ትሰማኝ ይሆን? ወዲያውኑ ውሻዋ ወደ ውስጥ ከገባች በኋላ በሩ ተገንጥሎ ወደቀና ጎራዴውን ይዛ ወጣች። ፈጣሪ ሆይ፣ ጎራዴውን ተጠቅመሽው ነው እንዴ? ሬመንድን በፍጥነት ጎራዴውን ይዞ ወደ ናሲ ጋር ሄደና ከታሰረችበት አስለቀቃት። ነገር ግን ለማምለጥ እየሞከሩ እያሉ ሌቦቹ ደረሱባቸው። የብረት በሩ ሲወድቅ ድምፅ ሰምተው ነበር የመጡት። እድለኛ ነን ይህን በመያዜ። እኔ ደግሞ ይህን ይዣለሁ። ውሻው፣ ሬመንድና ሁለቱ ሌቦች መደባደብ ጀመሩ። በጣም ጎበዝ ሹገር ማፍ። ሌቦቹን በፍራቻ ማምለጥ ጀመሩ። ሬመንድም ልዕልቷን ይዞ ወደ ቤታቸው ሄዱ። ወደ ቤቱ ሲደርስ ግን አንዱ ፈረስ በቦታው አለመኖሩን አላስተዋለም ነበር። በይ ፈረሴ ላይ ውጪና ወደ ቤትሽ መሄድ ትችያለሽ። በጣም አመሰግናለሁ ሬመንድ። እንካ ላደረክልኝ ነገር ምስጋና ይሆነኛል። እርዳታዬን የምትፈልግ ከሆነ ደውልልኝ። ከሹገር ማፍ ጋር ሆና ጉዞዋን ጀመረች። እማዬ ተመልሻለሁ። እማዬ እማዬ፣ መጣራቱን ቀጠለ። ነገር ግን ማን መልስ አልሰጠውም። ወደ ውጪም ወጥቶ ሲመለከት አንዱ ፈረስ በቦታው አለመኖሩን አየ። እማዬ ላይ የሆነ ነገር ደርሶባታል ማለት ነው? መመለስ አለብኝ ማለት ነው? ወደ ቤተ መንግስትም ለመመለስ ጉዞውን ጀመረ። ሙሉ ቀንም ፈጀበት። በቦታው ሲደርስም ሰዎች ሲንሾካሾክ ይሰማል። ውይ ምስኪኑ ልዑል፣ አዲሱ ንጉስ በጣም የሚያስጠላ ነው የሚመስለው። አዲስ ንጉስ? ሰውየው በጣም መጥፎ እንደሆነ ሰምቻለሁ። ልዑሉ እንዴት ሊሆን ነው? ንጉስ ብሩኖ ልዑሉ እንዲያዝ ትእዛዝ ሰጥቷል። ሬመንድም ዞር ብሎ ቤተ መንግስቱን ተመለከተው። የማያውቃቸው ሰዎች የቤተ መንግስቱ በር ላይ ቆመዋል። እማዬ እነዛ ወንበዴዎች ይዘዋታል ማለት ነው? እና ንጉስ ሆኗል ማለት ነው? ወዲያውኑ ልዕልት ኔሲ ሰጥተው የነበረችውን ቀለበት አወጣ። ኔሲ፣ እሷ ልትረዳኝ ትችላለች። ወዲያውኑ ፈረሱ ላይ ወጣና ጉዞውን ጀመረ። ነገር ግን ወደ ስፔንዳሊያ የሚሄደው መርከብ ጉዞ ጀምሮ ነበር። ስለዚህ በቦታው የነበረውን ጀልባ የሚነዳ ሰው አናገረና ወደ ኔሲ ግዛት ጉዞ ጀመረ። በመጨረሻም ወደ ስፔንዳሊያ ግዛት ደረሰ። ኔሲ ከማግኘቴ በፊት የሆነ ነገር መመገብ አለብኝ። ኔሲ ቤተ መንግስቷ ውስጥ ነበረች። ኔሲ፣ በጣም ጥሩ የሚባል ሰው ፈልገሽ ማግባት አለብሽ። አይ ሹገር ማፍ፣ ለኔ በጣም በቂ ነው። እኛ እያወራን ያለነው ፍቅረኛሽ መሆን ስላለበት ሰው ነው። በወንጀል የሚያግዝሽ አላልንም። አይ አያስፈልገኝም። ና ውዴ ሹገር ማፍ። ጓደኛ አይደል? ልዑል ሬመንድ ግን ጥሩ ይመስላል። ሬመንድ የት ሊሆን እንደሚችል ብታቅ ደስ አላት። አሁን እየጠገብኩ ነው። ለበላበት ምግብም ከፈለ። ከዛም ወደ ቤተ መንግስቱ በር አመራ። ልዕልት ነሲን ፈልጌ ነው ወደዚህ የመጣሁት። እና ምን? ሬመንድ ባየው ነገር ተደናገጠ። ወይኔ ጣልኩት እንዴ! ተመልሶ መንገድ ላይ ጥሎት እንደሆነ ለማወቅ በየቦታው እየተዘዋወረ ቀለበቱን ፈለገው። ነገር ግን ሊያገኘው አልቻለም። ቀለበቱን በእጁ አልያዘም። ማንም የሚረዳው የለም። ገንዘብም ጨርሷል።
ባዶጁን ሌላ ግዛት ውስጥ ምን ሊያደርግ ይችላል? ቀለበቱን የሰረቀው ሰው ቀለበቱን ለአንድ ነጋዴ ወስዶ ይሸጠዋል። በድንገት ቀለበቱን በቤተ መንግስት የምትሰራ አንድ ሰራተኛ ታገኘዋለች። ወዲያውኑም ቀለበቱን ትገዛውና ወደ ናሲ ትመልስላታለች። ናሲም ትደነግጣለች። እንዴ? ከየት ነው ያገኘሽው? አንድ ነጋዴ ሲሸጥ አይቼ ነው እመቤቴ። ይሄ ማለት ሬመንድ እዚህ ነው ማለት ነው? ናሲም በፍጥነት ወደ ነጋዴው ጋር ሄደችና ሁሉንም ነገር እንዲነግራት ትጠይቀዋለች። ቀጥለም ሬመንድ ተመግቦበት ወደ ነበረው ሬስቶራንት ታመራለች። ነገር ግን እሱ እዛ አልነበረም። ስራ እየፈለገ ነበር እመቤቴ፣ እኔንም ጠይቆኝ ነበር፣ ነገር ግን እኔ እምቢ አልኩት። ኔሲም ለጠባቂዎቿ ስለ ሬመንድ በደንብ አድርጋ ትገልጽላቸውና እንዲፈልጉት ትነግራቸዋለች። ሁሉም እሱን ለመፈለግ ይሰማራሉ። አንድ ቦታ ላይም በስራ ላይ ያለ ያገኙታል። ልዑል በእንደዚህ አይነት ሱቅ ውስጥ? ኔሲ አገኘሽ? የአበባ መሸጫ በጣም ያምርብሃል። ምክንያቱም እኔ እንደ አበባ ጣፋጭ ነኝ። ምናልባት እና እዚህ ምን እየሰራህ ነው? ሬመንድም የተፈጠረውን ነገር በሙሉ ነገራት። ማን ነው ታዲያ አሁን ኃላፊነት ያልተሰማው? በል እሺ እኔ እረዳሃለሁ። ሬመንድ እና ነሲም ቁጭ ብለው አንድ እቅድ ያቀዳሉ። ወደ ሰሩለስም ያመራሉ። ራሳቸውንም ቀይረው ወደ ቤተ መንግስት ያመራሉ። ጠባቂዎቹም ማናችሁ እናንተ? እኔ ከተራራው ማዶ ንጉስ ብሩኖን ለመጎብኘት ነው የመጣሁት። ተራራው ጫፍ ላይ የምትኖር አንዲት ሴት እንዳለች ሰምተው ስለነበረ እንዲገቡ ይፈቅድላቸዋል። ወደ ውስጥም ገብተው ለብሩኖ ይነግሩታል። ዝናዬ በጣም በከተማው ናኝቷል ማለት ነው። ከተራራው ጫፍ ሳይቀር እኔን ሊጎበኝ የሚመጣ ሰው አለ? የባዶ ኩራቱ ሬመንድ እና ኔሲ ወደ ውስጥ እንዲገቡ እንዲፈቅድ አደረገው። እንኳን ደህና መጣችሁ። ይህንን ነገር እንዴት አድርጌ ላመስግን? ስግብግብነትህን አመስግነው እና ሞኝነትህን በይው። ተከትሏቸው ገብተው የነበሩት ወታደሮችም ልብሳቸውን አወለቁና በፍጥነት እየሮጡ ወደ ብሩኖ ጋር ሄዱ። የኔሲ ወታደሮች ወዲያውኑ ብሩኖን ያዙት። ንጉሱም እሱ ያመጣቸው ረዳቶችም በሙሉ ታሰሩ። ሬመንድ! ወይኔ እማዬ እማዬ፣ በጣም ደስ ብሎኛል ምንም ሳትሆኝ ስላገኘሁሽ። ብሩኖም ተያዘ። በግዛቱም በድጋሚ ሰላም ሆነ። እቺ በጣም የምታምር ሴት ማናት? ኔሲ ይባላለው እመቤቴ፣ የስፔንዳሊያ ልዕልት ነኝ። እንዴ የትሩሺያ ልጅ ነሽ? እናቴን ታውቂያታለሽ እንዴ? በሚገባ ለረጅም ጊዜ ግን አላየኋትም ነበር። ታዲያ ለምን አናገኛትም? ልንጓዝ ያሰብነውን ጉዞ እኮ አደናቅፈውብን ነበር። ሶስቱም ተያይዘው ወደ ስፔንዳሊያ ሄዱ። ሁለቱ ንግስቶች ከረጅም ጊዜ በኋላ በመተያየታቸው በጣም ተደሰቱ። ተሰብስበውን ምግብ ተመገቡ። በድጋሚ ጓደኞቿን ስላገኘች የሬመንድ እናት ወደ ሰላሟ እየተመለሰች መጣች። ሬመንድ እና ኔሲም አብረው ብዙ ጊዜ ማሳለፍ ጀመሩ። አባዬ፣ እማዬ፣ ጓደኛ እንድፈልግ ስትነግሩኝ የነበረውን አስታወሳችሁ? አሁንም እንፈልገዋለን እኮ ውዴ። አሁን አግኝቼዋለሁ። አሁን ዘመዳማች ልንሆን ነው። በጣም ደስ ይላል። ለሁለታችሁ በጣም ደስ ብሎኛል። አመሰግናለሁ እማዬ። ኔሲም በስተመጨረሻ ፍቅሯን አገኘች። ንግስቷም በድጋሚ ሰላሟን አገኘች። ሰሩለስም እውነተኛውን ንጉስ አገኘ። ጥሩነታቸውና ታታሪነታቸው ሁሉ ነገር ወደ ነበረበት ቀድሞ ሰላም እንዲመለስ አደረገ። በግዛቱ የሚገኙት ሰዎችም በጣም ተደሰቱ። የዛሬው ተረት ተረት ይህንን ይመስል ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። ለቻናላችን አዲስ የሆናችሁ ሰዎች ሰብስክራይብ አድርጉ። ቪዲዮቻችንን ከወደዳችኋቸው ላይክ፣ ሼር፣ ኮመንት በማድረግ ለሌሎች ሰዎች እንዲደርስ አድርጉ። በቀጣይ በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ ሰላም ቆዩን።